عالمي للنبابال بأهود بأيبياس إنتوا أوبك على نوي ساعتاتشن لأينا من نقنيو زاريم إنو ترو صوست تندو تشنجي لاتشو متتشالو إنو تشاتشن إنو كوانتنا متتشو I'm going to go to the house. أنتن أو سمنتني أكفل لك يوانا ممر نبر شملس ميبال سمعت ما استكاكلت شلا الله شو سيبال قال أبي نبرون ديله من على ساتر عمر كنا قالوا أفكت قالوا كم ترى داني لي نبرون ليج داني سيل عندي نيس كمان نسالو بيجي داني بلوك اسمه نسافل بقى داني كرتوا له بقيت أقول بيني من أم بلن زم بلن أستمريون فكدل كذا بقى بزاو قرر أنا بس أنا قرر سلكي تشارجر ترسم ما منال ساطاتيني سلك سلكين ساط على كاسو سلك ليني داوالا يراسو سلك لا ماشي كذا بيتسب غبشي ونام قوتس داوالا نام دي اندزي ما منال ازي هو دسالي انت ما سكجلشو نبر نبر ازي اوران بقى وبيا ودا امستور منامنيال بسلك اورا امستور يحل شوف غزينو بسلك لا ماشي كذا غطامي نو نيم بسرا مكنيت ودا دما متاوي إيشي نهليت؟ ينانتس. بس بيقال زي شال. قل له زي فلنا قل زي قلنا. بنانت فيك عروس مي بس. هم بلا أنا وداني قفاتشون. لا من هم بلا. أنت أنا يعني نج بميل سكان درس مل سالا جيني. أنتي كتجابات شو ولا؟ نو يتعوق إنه. تجابت ما بزوف الفلنا. را سنت فلفل. شو اللي بنانت بالكول يقول لي بالنا؟ عرفت. عرفت. سنتك زيونات شو بتدا؟ بتدا خسدست. Sit down. አራተኛ ገና ሶስት ወራ ነው እና የታወቀ ነው አዳማ ነው የገባቹ አሁን እሺ ጁስ ቤት ነውና እሷ ቁጭ ብላለች እዛ እኔ አዳማ አጋጣሚ በስራ ጉዳይ እዛ ስብሰባ ነበርና አባገዳ
አዳማ ኔትወርክ የሚባል የለም አጋጣሚ የኔ ስልክ ይሰራል እና እሷ ስልክ ቁጭ ብላ የምትፈልገው ሰው ነበር ልታገኘው አልቻለችምና ስልክ ሲጠራ የኔ እንዴ ስልክ እንዲሰራ እኔኮ መጠብቀው ሰው ስልኩ አይሰራም የኛም አይሰራም ሲባል እስቲ አንዴ አስደውልኝ ከለና ስልኩን ሰጠው ከዛ ሲሳ የተደወለለት ሰው ለካዳማ ውስጥ አልነበረ ማዳማ ውስጥ ቢሆን አይሰራም ከዛ እሱ ጋር ተደዋወሉ አወሩና ወይ እኔ እዚህ ያለ መስሎኝ ስን ሰዓት እየተጠበቀ አለችና ከዛ ቻው ተባብለን የጁሱንም ሳልከፍልላት እንግዲህ ስልቻት ሄድኩኝ ስልክ ማስደወል ግን በቂ ነበር ያው ከነበረው ችግራ ከዛ በኋላ ይሰራችኝ እንግድ እሺ ሄዳ ለካሷ ከልጁ ላይ የደወለችበትን ስልክ ተቀብላ አይ ቴንክ ዩ ለለ ነው በሚል ሰበብ ይሄው ትንኮሳ አደረሰችብኝ ለዚህ ዳረገች ለጥሩ ነገር ነው የተዳረከው እንዴ? አዎ ለመልካም ነገር አይደል? አዎ እንዴ አራት ልጅ ቀልድ መሰለ እንዴ በዚህ ጊዜ ተው እንጂ አይዮ ቴንክ ዩ በትላት ነው የሚሻል አይ ይገባታል ያው ምስጋናው ቤቲውን ብለ ነው አረ በጣም ብዙ ነው ማመሰግናት ሰው መስራት የምትችል ነች ባይዘው እሺ ዝናሽ ወደ እኔ ወር ቀድሚያ ለባለቤቴ ብላለች ብራኑ እንግዲህ እሺ አመሰግናለሁ ያው የተዋወቅ ነው አንድ ክፍል ሆነን ነው 9ኛ ክፍል የተማረን አብረን እንዲህ ስንወጣ ምናም ሸኛታል ወደ ቤት በቃ እንዲህ ነግራታለሁ ታሪኬን ሰመም ሰፈሯም እንዲህ ሸኛት በቃ ስትለየኝ ሁሉ ቅሪ ላይ ጀመር ታቀለ ጻፍኩ ሌተር ደብዳቤ ጻፍኩና ስፖርት አርባር ብንወጣለን ደብተሯ ውስጥ እንዳላረገ እሷ አትወጣ ረፍት ራስ ቁጭ ነው ስፖርትም አሰራ ተጣፋም ከደብተሯ አቀባይ ስፖርትም አሰራ ስፖርት ግዜ አርባር ብነው ጠብቄ መጨረሻ ቀረ ሁሉም ለባብሶ ሲወጣ የሆነ በቃ የቤት ስራ የሚበዛበት ደብተር መረጥኩና ማት ሳይጠፋ ሁሌ የቤት ስራ ከተትኩት ደብዳቤው ሰሜለው ምን ይለው በቃ ከዛን ከኩስትርትር አሉ ቢጣስ መጣ ማን የጻፈው ነገር አላል ከደብተር ስንወጣ አረፍት የማጽሁፍ ነው የብሬ ነው ብና የተባባለ የጓደኞቼ ነው እና ለካ ይሄማ የብሬ ነው አለች አንዷ ጓደኛ አረ ብሬ እንደዚህ ያረግም አረ እንደዚህ ያረግም እርስ በርስ ጭቅጭቅ ጀመረው ከዛን በቃ ነቃችብኝ አሁን እኔኛ አልኳት ፈቃደኛ አልሆነች ያው በጊዜው የመጀመሪያ ልጅም ነች አላፊነት አለብኝ ምናን አለችኝ እኔም ትግሌን አላቆምኩም ቀጠልኩ 10ኛ ክፍልም አንድ ላይ ሆነን ያው እንዲንዳለችኝ ተዛወረ እሺ 10ም ቀጠለ ያው አንተም ሐሳብን አልቀየርከ አልቀየርኩ እሺ ከዛን በቃ ታገልኩ እስከ መጣላት ሁሉ ደርሰናል በዚህ ምክንያት በቃ ተወኝ አልተወሽ 11ኛ ክፍል የሆነ ግንቦት ላይ ምን አይመስለኛ ደብዳቤ ላከችልኝ እሺ ያቄ ተቀብያለሁ በቃ ነያ ተስፋ አልቆረጥኩም ግን ያው እዛው ዶር ማንቶኝ ቁጭ ብያለሁ በቃ ሌላም ሰው ማልፈልግም እስማማለሁ ምን አልኩ አነበብኩት ደስ አለኝ ከጀርባ ደግሞ መስፈርት አለ ቀኔ መፈልገው ወንድ አይነት ምናም ተብሎ አንድ 10 አይነት መስፈርት ተጽፏል አንድ 10 ይሆናል እርግጠኛ ነኝ በቃ እሺ አልኳት ተገናኘን ያው ግንቦት 3 ቀን 11 አክፍሎኛ ተገናኘን ከዛ ስንት አመት በትዳር ተቆጠረ በጓደኝነት ያው ከ11 ክፍል ጀምሮ ዩኒቨርሲቲም ገብቼ ያው ስኮታ እንደዛ ያያለን 6 አመት ቆየን ልክ ግቢ ጨርሼ ተመረቄ ስራ እየፈለኩ 1 አመት ቆየው ስራ እንዳገኘው በአመት ከመናመናችን ያው ከተጋባ አሁን በትዳር 6 አመት ይሞላል 6 አመት ይሞላል ከነ ጓደኝነት ስንት አመት ሆነ 12 አመት ብዙ ጊዜ ከተማሪነት ሲነሳ ፍቅር በጣም ብዙ ጣውረዶች ስለሚኖሩት የመቆየት እድሉ ብዙ አይመስልንም ነበር ግን ብዙ ሰው ያየን ነውና የእናንተንም ታሪክ መስማት በጣም ደስ ይላል እኔና እናንተ ይሄን ያህል ከተዋወቅን ትውውቃችሁን የቆያችሁበትን ጊዜ ካወቅን ደግሞ በመጀመሪያ ሚስቶች ወደ ውጭ ሸኝና ከባሎች ጋር ቆይታ አረጋለሁ ዛሬ ሚስቶች ተራ ነው ዘለጋሪ ትዳር ግዜ ያሳለፋችሁ ናችሁ ሲትታዩ በደም ወጣቶች ናችሁ ግን ቀደም መላችሁ ትዳር ይዛችሁ እንግዲህ ትዳር ውስጥ ያላችሁ ናችሁና እንዴት ነው ትዳር እሺ ብራ እንዴት ነው አንተ ጋር ያው ትዳር ይፈትናል ሬዲ መሆን አለበት ዝም ብለሽ መገቢበት ሳይሆን ይሆነ ተቋም በይ በቃ ተቋም ስትከፍቻው መክሰር አትፈልግማን አዎ ማትረፍ ትዳርም እንደዛ ነው ትግስት ይፈልጋል መናበብ ቢያንስ አንዱ ኃይለኛ ሲሆን አንዱ በቃ መጣላት አለኩ
ምንም ተዳሩ ሲጀመር የሆነ ሽኩቻ አይጣፋም በቃ ነገር እንኳን ይጋጫልኩ ትጣያለሽ ትታረቂያለሽ ትጣያለሽ ግን ማሳለፍ እና እግዚአብሔር ይመስገን ያው እዚህ ደርሰ ተደርሰ እሺ ቃሉ ተዳር እኔ ያው ደስ የሚል ተቋም ነው ቀደም ተገልጿልና ለኔ ደግሞ ስፔሻሊ ብዬ ነው መገልጸው አጋጣሚ እድገቴ ወደ ኢሚግሬሽን አካባቢ ነው እዛ ጎላ ሚካኤል የሚባል ሰፈር ነውና ገንዘብም ታገኛለሽ ጓደኛም ብዙ አለ ብዙ ነገሮች አሉና የኔ እድገት ትንሽ ለቀቅ ያለ ነበር ለብዙ ነገሮችና ያን ሁሉ ነገሮች ባንዴ ተለውጬበት ወደዚህ ወደ ተሻለ ህይወት ውስጥ ያለውበት በሷ ነው ትዳር ካገባው በኋላ ስፔሻሊ ደግሞ ከወለድኩኝ በኋላ ሮጬ በጊዜ ነው ስራው ሰበብ ነበር ለኔ ያስመሸኝ ነበር እስከ 6 ሰዓት ምናምን ተብሎ በዛው ማደር ነበር እና ቻይነች 6 ሰዓት ቤት ከመገባ በዛው ሻይውና ስንል ምን ስንል እና መሻለን ከጓደኞች ጋር ብዙ ነገሮች አሉ እንቀያየማለን እንጣላለን በማግስቱ እንታረቃለን ደስ የሚል ነገሮች አሉ ግን ደስ የሚለው እሷ አታኮርፍም ያን ያል አንዳንዴ ዘራፈላለሁ እኔ ቀድሜ እንዳትቆጣኝ ቀድሜ ለሌላም ሰዎች ምን ተርፈ ሰዎች ነንና ቻሌንጆች ነበሩ በነዛ ቻሌንጆች መሃል ደግሞ እሷ በጣም ጠንካራ ነች ከኔ በተሻለ በጣም መንገዶችን ታቃለች በቃ እንዴት መስተካከል እንዳለበት በጣም ብልህ ነች ብልሃተኛ ነች ከኔ በተሻለ እሷ እኔ አሁን ማቹርድ ነኝ አካዳሚካሊ ምናም ብዬ እንትን ምለው ውሸት ነው በቃ ይሄ እሷ ትበልጠኛለች እሷም የራሷ ሌቭል አላትና በተግባር ሲታይ በተሞክሮ የመጣው የተሻለ ነገሮች ነው ያገኘውትና ያው ቀደም ሰውት መስራት ትችላለች ያልኩሽም ለዛ ነው ህይወት ነው የዘራችብኝ እኔ ለጥዋር ግን ይገልጽካ እሺ ወንደሰንስ እሺ ተዳር የእግዚአብሔር ስጦታ ነው ብዬ ነው ማስበው ነው እኔ እግዚአብሔር ሰጥቶኛልና እኔ ትዳር በጣም ሰብሳቢ ነው በቃ ከብዙ ነገር ይቆጥባል ብዙ ነገሮችን ያስተምራል ወደ ቤት ይሰበስባል ትዳር በጣም ወሳኝ ነው ያላገባችሁ አግቡ ነው ማለት በዚህ እግዚአብሔር እሺ ይሄን ያህል እንግዲህ ካነሳን ስለ ትዳር ደግሞ ወደ ጥያቄዎቻችን እናልፋለን የመጀመሪያው ጥያቄ ባለቤት ከጓደኞቿ ውስጥ መጀመሪያ ያስተዋወቀች ማን ነው? መጀመሪያ ያስተዋወቀችኝ ቤዛ ትባላለች። ቤዛን ያስተዋወቀች? አዎ። ሰናይት ትባላለች የቢሾፍቱ ልጅ ነች። እሺ ብራን ማን ነው? እዛው ነው ወቀቀው ክላስ በቃ ይሄ ነው ብላ ያስተዋወቀችኝ ስለሌለ ግን እሺ መጀመሪያ ያወቀት ጓደኛዋ ማን ነው? መቅዲ ነው በቃ። ስለዚህ መቅዲ እንበለው ማለት ነው መቅዲ እሺ ወደ ሁለተኛው ጥያቄ እናልፋለን ሁለተኛው ጥያቄ ባለቤት አብራችሁ ስትሆኑ አብዝታ ስለምን ታወራለች ብራን ካንተ ነው መጀመሪያ ስለሷ ቤተሰቦች ልታወያይን ትችላለች ስለዚህ ስለሷ ቤተሰቦች መልሱ እሺ ስለሷ ቤተሰቦች እሺ ቃል አብዛኛውን ጊዜ ስለ ልጆቻችንና ስለ ስራችን ነው የምናወራውና እንግዲህ አንዱን እሷ ተምረጥ እኔ ስለ ልጆቻችን ስለ ልጆቻችን እሺ ወንደሰን ስለ ኑሯችን ነው በቃ ስለ ኑሯት ሶስተኛውና የመጨረሻው ጥያቄ ባለቤት ስንት ሰዓት ተኛለች ከቃሉ ነው እንጀምራው አራት ሰዓት አራት ሰዓት እሺ ብራን ያው ሁሉ ነው እንተኛውላችንም አንዴ የሚጣፋፋው አራት ሰዓት ነው በቃ አራት ሰዓት አማካኝ ላስኩት እንጂ 6ም 5ም እንደ ስራችን ነው አራት ሰዓት እሺ ምን ደሰ እስከ አራት አራት ሰዓት ስለዚህ ሁላችሁም አራት ሰዓት ነው ሶስታችሁ አራት ነው አራት ሰዓት እሺ ጥያቄዎቻችንን ጨርሰናል ሚስቶችን ወደ ውስጥ እንጠራና የነሱን ምላሽ ደግሞ ሰማለን እንኳን ደህና መጣችሁ ሚስቶች ደህና ቆይሽ በቀጥታ ወደ ጥያቄው ከማለፌ በፊት ግን አንዴ ተመሰጋግናችሁ ፍቅራችሁን ተገላልጻችሁ ወደ ጥያቄና መልሳችን በቀጥታ ገባለሁ ስለዚህ ከእናንተ ጀምራለሁ ብርቱካን ባለቤቴ በጣም ወድሻለሁ አከብርሻለሁ እድሜና ጸጋ ይስጠን ረጅም አመት ይስጠን እላለሁ ከዚህ ባሪሽ እግዚአብሔር ፈጣሪ አይቀይርብኝ
بزي واريش كتينو ملش انا ترو باري ترو يتدار سونش انا بزي كتينو ملات شنو مود بالبيتي طاونو مود طاونو ما كبر يا لجوجي ابات شي عامت نورلي ايش نالت እሺኔ በጣም ነው ወደው አሳፈረች አንደብር ቢይኩ እና በጣም መልካም አባት ነው የልጆች አባት በጣም ነው ወድክ ያው ዝም ብሎ ማውራት ማባከን ይመስላልና መልካም ሰው ነች እኔን ሰርታኛለች በቃ ስለዚህ አመሰግናለሁ ቢሆን ጨምሬልሃለሁ አመስጋናማ ለሷ ብቻ አይደለም ያው ከጎንም ያሉ አካላት አሉ ወንድሞቿ እናቷ ቤተሰብ አጠቃላይ በጣም ያበረታቱን ሰዎች ናቸው እኛ የሆነ ስቴፕ እንደከፈ እንደነል እሱ ሐሳቧም እንትንሽ እና ደግሞ ጠንቃቃም ነች ብዙ ነገሮች ላይ እኔ ዝም ብዬ በተናለው እሷ አይ እንዴ ነው የሚል ነገር አላት እነዛ ነገሮችን ስለምትቆጣጠረኝም ያው በጣም አመሰግናለሁ አሁን ነው የገባኝ ግን እስከዛሬ አልገባኝም ነበር እንኳን ገባ አሁንም አረፈደ አይደል አዎ እሺ ዝምተኛው አዘና እሺ የኔውድ የኔ መልካም ሺ አመት ኖርልኝ በጣም ነው ሙድ ትዳር እግዚአብሔር ስጦታ ነው አንተ ደግሞ ሽልማት ነው ብራን ያው እቤት ውስጥ ማር ነው እንደባባለው የኔ ማር በየም ጀመረው ልጆቻችን ተጋብቶባቸው ትንሽዋ ልጅ ማር ትለኛለች እና በጣም ነው ወድሽ ሺ አመት ኖርልኝ ክፉ አይንካሽ የኔ ማር የልጆቼ እናት በጣም ነው ማር ሚሊዮን ጋብዥላ ደስ ይለኛል ቢጋብዝ ሚገርማት ፋንታስቲክ ማቀው ወንዶ ዳጃ ስቴት እየሰጠኝ ነገር በጣም ይገረመኝና እኔ ማስተውዮ ነበር ግን ከሰው ይመጣል በያላስብ ወንዶች ብዙ ጊዜ ሚስቶቻቸው ልክ ማመስገን ሲጀምሩ ስለነሱ ማውራት ሲጀምሩ እንዲህ ብለው ነው የሚቀመጡት አለ እንታወቃለን ነው ይላል ሴቶቹ ደግሞ ልክ ስለነሱ ማውራት ሲጀምር ቀና ብለው መቀመጥ ይጀምራሉ አለኝና አሁን ያያየሁት እሱን አስቤ ነው እየሳኩኝ ነበር በቀጥታ ጥያቄዎቹ አልፋለሁ የመጀመሪያው ጥያቄ ባሎችን የጠየቅነው ባለቤት ከጓደኞቿ ውስጥ መጀመሪያ አስተዋወቀች ማን ነው ብለን ነበር ብርቱካን ማን ነው የሚልበስ የክስቴል ቤዛ ቤዛ ናት እሺ አሳይልኝ እንደሰ ናሊት ሰናይት ሰናይት እሺ አሳይልኝ ዝናሽ አብረን የታማር ነው ጓደኛዬ መቅዲ ነው ሊለም ይችላል መቅዲ ነው ሊለም ይችላል ሻሳይል ወዴ ሁለተኛው ጥያቄ አልፋለሁ ሁለተኛው ጥያቄ ባለቤት አብራችሁ ስትሆኑ በብዛት ስለምን ታወራለች ነበር ድናሽ ካንቺ ነው የምጀምረው አይ አላቆም ብልሻለ ስለዚህ አላቆም ይመለስ ሻሳይልኝ ብራን ስለቤተሰብ ነበር ያለው ማለት ብዙ ነገር እናወራለን ግን የበለጠ ስለ ስራ ይመስለኛል ምን እናወራ ስለ ስራ አፈይሊ እሺ ብርቱካ ስለ ቤተሰቦቻችን ይመስለኝ ስለ ቤተሰቦቻችን አፈይሊ እንደስ ስለ ነው እሺ ሶስተኛው እና የመጨረሻው ጥያቄ ባለቤት ስንት ሰዓት ትተኛለች? ናሊት ካንቺ ነው የምጀምር። 4 ሰዓት 4 ሰዓት አፈይል። ዝናሽ 4 ሰዓት 4 ሰዓት እሺ አፈይል። ብርቱካ 4 ይመስለኛል። ተረበከሽ እሺ አፈይል። ያቆቻችንን ጨርሰናል ነጥብ አሳውቀና ከዛ ደግሞ በቀጣይ ባሎችን ሸኝቼ ከሚስቶች ጋር ቆይታ አረጋለሁ። በመጀመሪያው ዙር ብራሃኑና ዝናሽ 10 ነጥብ። ቃሉና ናህሌት 10 ነጥብ።
ወንደሰንና ብርቱካንም 10 ነጥብ። ስለዚህ በመጀመሪያው ዙር ሁላችሁም እኩል ነጥብ ነው ያመጣችሁት። ሁለተኛው ዙር እያንዳንዱ ጥያቄ 10 ነጥብ አለው። ከዛ ደግሞ እኩል ነጥብ ካመጣችሁ ቦነስ ጥያቄ አለ። ቦነስ ጥያቄ ስንት ነጥብ ነው የሚያሰጠው? 25 ነጥብ። ስለዚህ አሁን ደግሞ በተራ ከሚስቶች ጋር ቆይታ እናረጋለን። ባሎችን ወደ ውጭ ሸኛ። ባሎችን ሸኘን። ከእናንተ ጋር ደግሞ ቆይታ ልናደርግ ነው። ግን ከጥያቄ በፊት ከባሎቻችሁ የምትወዱላቸው ነገር በአንድ አንድ ቃል ትነግሩኛላችሁ ማለት ነው። ካንቺ ነው የምጀምረው ዝናሽ። ትግስቱ። ትግስቱ። እሺ ናሊትስ? በጣም መልካምነትና ለሰው መልካም ማሰብ። መልካምነትና ለሰው መልካም ማሰብ። ብርቱካንስ? አዎ ለም መልካምነትና የዋህነት። የዋህነት። ስለዚህ ወደ ጥያቄው ከመግባቴ በፊት ልምጣና አጠገባችሁ ቁጭ ብለ ከዚህ ጀመርኩ ከዛ እየቀጠልኩ ከዚህ ቁጭ ብለን ብንጠያይቅ አይሻል? አይደል መልስ ባይን ይቀባል ቢሆን። ወደ መጀመሪያው ጥያቄ አልፋለሁ። የመጀመሪያው ጥያቄ ባለቤትሽ ከሥራ ውጪ የት መሄድ ያዘወትራል? ናለት ጓደኞቹ ጋር። ጓደኞቹ ጋር? ለቤት። ለቤት። ከሥራ ውጪ ቤት ነው? አዎ ቤት። እሺ ብርቱካን? ከሥራ ውጪ ጓደኞቹ ጓደኛ። እሺ ስለዚህ የመጀመሪያው ጥያቄ እንግዲህ እንዲህ ከጠያየቀ ወደ ሁለተኛው ጥያቄ ላልፍ ነው። ዝግጁ ናችሁ አይደል? እሺ ሁለተኛው ጥያቄ ባለቤትሽ ብዙ ጊዜ በየትኛው ኪሱ ነው ብር የሚይዘው? ከዚህ ሊሆን ይችላል። በቃ እንደዚህ። ስለዚህ ቀኝ። በቀኝ። እሺ ናሊት በቀኝ ይባል። በቀኝ። እሺ በቀኝ አትልም? በቀኝ። ቀኝ ነው። ቀኝ ናችሁ ሁለቱም? ሁሉም ሶስቱ ማለት ቀኝ ነው። ስለዚህ በቀኝ። እሺ ወደ ሶስተኛውና የመጨረሻው ጥያቄ አልፋለሁ። ወደ ሶስተኛውና የመጨረሻው ጥያቄ ለማለፍ ግን እናንተ ጋር መጥቼ ቁጭ ብለን ይሻላል። ደሞ እዚህ መሃል ላይ ልምጣ እንሻለም። ዝምና ስለ ሳንቺ ጋር ልምጣ ሲቀበው ይሻላል። በጣም ነው ሞድ። አመሰግናለሁ። አሁን አይሽ ፍራቻሽ ምናምን ደሞ ልቅቅ ያርግሻል። ሶስተኛውና የመጨረሻው ጥያቄ ባለቤትሽ በስራ ምክንያት በጠዋት ማን ይደውልለታል? ታፌ ነው። ማን? ታፌ። ታፌ ማን ነው? ሙሉስ ሲቆላ ታፈሰ። ታፈሰ ጓደኛው ነው። አዎ የሥራ ጓደኛው ነው። ስለዚህ ታፌ ነው የሚደውል። እሺ ብርቱካን አንቺ ጋር አልፋለሁ። ጽዮን። ጽዮን። ጽዮን አብረ ሰላም ይሰሩ። ጽዮን። እሺ ናሌ። እሺ ወርቁ። ወርቁ። እሺ ጥያቄዎቻችንን ጨርሰናል። ባሎችን ደግሞ ወደ ውስጥ እንጠራና የነሱ ምላሽ እንሰማለን። እንኳን ደህና መጣችሁ ባሮች። ደህና ቆይ። ሰላም። እሺ በቀጥታ ወደ ጥያቄዎቹ ነው ማልፈው። የመጀመሪያው ጥያቄ ሚስቶችን እየጠየቅ ነው። ባለቤትሽ ከስራ ውጪ የት መሄድ ያዘወትራል ብለን ነበር። ብራ ካንተ ነው የምጀምረው። ከስራ ውጪ የትም አልሄድም፣ ግን ያው ቤት ነው ሙሉ ከመጣው። ምናልባት በወር አንዴ ወይ በ15 ቀን አንዴ ጸጉር ቤት ከሄድኩ ነው እንጂ የትም አልሄድም። ስለዚህ መልሱ ምን ይሆን? እቤት ነው። በቃ እቤት ይሆን? እቤት ነው። እሺ አሳይልኝ ይዘናል። እሺ ቃሉ ሻይ ቡና ከጓደኞቼ ጋር። ከጓደኞች ሻሳይል። ወንደሰን መሄድ የግድ መሄድ አለብኝ ማለት ነው? አረ የለብኝ። አለመሄድ ይችላል አይደል? አለመሄድ መብት ነው እንዴ? እኛ በግድ ይዱ አንልም እኮ። እንደውም እንደ ሚስቶች አቋም ከሆነ አለመሄድን እናበረታታል። ፐርሰንት ሳስቀምጠው ቤት ነው ሞሎ ቤት። ስለዚህ መልሱ ቤት ይሁን። ቤት ይሁን። እሺ አሳይልኝ። ብርቱካን በግድ እንግዲህ እንድትሄድ አድርጋለች። ብርቱካን ምን ትላለህ? ምን ትስማ ምን ትላለህ? ሐሳብ ስጥበት። እዚህ ላይ መብትህ ነው። ውሃ ልጠጣ? ጠጣ። ያስጠጣል። ይሄ ተቃጠልክ?
ናይ አልተቀጠልኩም ማረ አራይዙ ድገምበት ወአ ጠምጠም አንድ ድገምበት እሺ እሺ እንዴ ማን ይሞታል ቺርስ እሺ አለኝ ቺርስ ሌላም የተናደደ ደስ ያለው ማለት ይጠጣ እሺ ወደ ሁለተኛ ጥያቄ እናልፋለን ሁለተኛው ጥያቄ ባለቤትሽ በብዛት በየትኛው ኪሱ ነው ብር የሚይዘው ብለን እየጠየቅነው ቃል በቀኝ በግራ ይሁንልኝ በግራ እሺ አሳይልኛል በቀኝ እሺ ወንደሳ በቀኝ ነው በቀኝ ነው እሺ አሳይልኝ በቀኝ ልክ ነው አይደል አሳይልኝ ብራን እኔ አጄ ግራ ነው ስልኬ ከበድ ስለሚለው በዚህ ስለሚይዘው ስልኬን ግራ አረግና ብር እዚህ ቀኝ ነው ማረገው ስለዚህ ብር በቀኝ ነው በቀኝ ነው ከነ ሙሉ ማብራሪያው እሺ አሳይልኝ እሺ ወደ ሶስተኛውና የመጨረሻው ጥያቄ እናልፋለን ሶስተኛውና የመጨረሻው ጥያቄ ባለቤትሽ በስራ ምክንያት በጠዋት ማን ሊደውልለት ይችላል ብለን ነበር የጠየቅነው ወንደሰ አለቃዬ ስማቸው አይጠራ አፍሬም ይባላል አፍሬም እሺ አሳይል ጽዮና ያለ ጽዮና ደለች ምደውልልኝ እዛ ስደውል እሷን ነው ማየው ነው ቃል ጆን እና ሽሜ ናቸው ጆን እና ሽሜ ሻሳይል ወጥቷል አሁን ላይ ወርቁን ያለች ወርቁ አው አሁን ላይ አሁን ምን ወርበት አካባቢ ቆዬ ነውና አሁን ላይ ያለ ነው ከሱ ጋር ነው አብዛኛው ጊዜ ምን ደውሎ ስለዚህ ልክ ነበርሽ ማለት ነው ሰዓት ልክ ነበርሽ አሁን በፊቱ ነው ያሰብኩት ብራንድ እንዳልክ ታመነ ነው ማናጀራችን ምናልባት እሱ ሊሆን ይችላል በጠዋት እሺ አሳይል ፕሬዘንት ታውልሽ ማለት ነው የአዲስ አበባ ስለነበርኩ ያኔ ታፊያው ቤስት ጓደኛዬ ነው ሞደ ጓደኛዬ የሥራ ጓደኛዬ ነው ሰምተናል በዚህ አዎ ታፊ ወዳለሁ እሺ ታፊ እሺ ጥያቄዎቻችንን ጨርሰናል ነጥብ አሳውቃለሁ ነጥብ ከማሳወቄ በፊት ግን 7696 ኢኤን ይያላችሁ የተመዘገባችሁ ኑ እንተዋወቃለን ወይ እንባባል 15000 ብር ተሸላሚ ትሆናላችሁ እንዲሁም ደግሞ ተወዳጅ እንተዋወቃለን ወይ የተሰኘውን ቲሸርታችንን ማጋችንን ይዛችሁ ትሄዳላችሁ አሁን ነጥብ አሳውቃለሁ ዝግጁ ናችሁ በዛሬው እንተዋወቃለን ወይ ወንደሰንና ብርቱካን 20 ነጥብ አሉና ናህሌት 20 ነጥብ ብርሃኑና ዝናሽ 30 ነጥብ ደግሞ አሉ ብርሃኑና ዝናሽ 30 ነጥብ ስለዚህ የዛሬ አሸናፊዎች ናችሁ ማለት ነው አስቀስ ስላላችሁ ቢን ነው የዛሬ አሸናፊዎቻችን ብርሃኑና ዝናሽ ናቸው የ15000 ብር ተሸላሚዎች ናችሁ እንኳን ደስ አላችሁ አሉና ናሌት እንዲሁም ደግሞ ወንደሰንና ብርቱካን እዚህ ድረስ መጣችሁ በጣም ደስ የሚል ጊዜ ስለሰጣችሁን ከልብ ነው እናመሰግነው የዛሬው እንተዋወቃለን ነው ይሄን ይመስል ነበር ሌሎች የውድን ቤቢስ ፕሮግራሞቻችን ይቀጥላሉ መልካም ቆይታ